አሸባሪ ዋት በአማራ ክልል ጦርነት ካወጀ ጊዜ ጀምሮ ንጹሐንን ይገላል የአርሶ አደሩን የጎትር ህልና የበሰለ ምግብ ሳይቀር እየዘረፈ የአማራና የአፋረን ህዝብ እያጎሳቆለ ይገኛል ሲሉ የፓርቲው ጽፈት ቤት ኃላፊ አቶ አብርሃም አለኝ ተናግረዋል የአማራ ልዩ ኃይል ሚሊሻ የአገር መከላከያና የክልል ልዩ ኃይሎች በጀግንነት እየተዋጉም ነው ብለዋል የወረራ ዋናው ዓላማ ኢትዮጵያን ማፍረስ ህዝብን ማጎሳቆልና አማራን ከምድረገጽ ማጥፋት መሆኑን በቃል ከሚናገረው ውጪ በደረሰባቸው አካባቢዎች የሚፈጸመው ድርጊት መረጋገጡን ገልጸዋል ኢትዮጵያን ማፈራረስ አንደኛው ግብ ነው ህዝቦቿን ማጎሳቆል ሁለተኛው ግብ ነው የመጨረሻው የመጨረሻውና የሁልጊዜ ህልሙ የአማራን ህዝብ ከምድረገጽ ማጥፋት ነው ዛሬ ላይ ግልጽ የሆነ የዘር ማጥፋት ወንጀል እየፈጸመ ለመሆኑ በየደረሰባቸው አካባቢዎች የምናያቸው ምልክቶች ግልጽ ማሳያ ናቸው ንጹሐንን ያለ ርኅራሀ ይገድላል በሴቶች ላይ ያስገድዶ መድፈር ድርጊት በስፋት ይፈጽማል ላካለ መጠን ያልደረሱ የአማራ ልጆችን ህፃናትን የሽብር ቡድኑ ኃይል ሽፋን አድርጎ በመጠቀም በጦርነቱ ላይ እንዲማገዱ ያስገድዳል ያርሷደሩን ጎተራ ያለ ሀፍረት ይበረብራል ጥሬህል የተፈጨ ዱቄት የበሰለ ምግብ ሳይቀር ይዘርፋል መከላከያ ሰራዊታችን ልዩ ኃይሉ ሚሊሻውና ሌላው ወደ ግንባር የዘመተው ኃይል በጽናት በመፋለም ያሸባሪውን ኩይክ ሴራ እያመከነ ይገኛል ብለዋል ኢትዮጵያን ለማፍረስ የተነሳውና የጋራ ጠላት የሆነው አሸባሪው ከሁሉም ክልሎች የመጡ የልዩ ኃይል አባላት በጽናት እየተፋለሙት በመሆኑ ጽፈት ቤታቸው ትልቅ አክብሮት እንዳለም ነው የገለጹት ጠላት ነግ ከህፃናት ጡር ከነፍሰጡር አካል ጉዳተኛ ድረስ ነው እያዘመተ እየወጋን ያለው የክልላችን መንግስት በክቡር ርሰ መስተዳድራችን በኩል የክተት ጥሪ ማስተላለፉ ይታወቃል ይህን የክተት ጥሪ ተከትሎ በሁሉም አካባቢ የአማራ ክልል ህዝብ የቁርጥቀ ልጆች የዘመኑ አርበኞች የክተት ጥሪውን ተቀብለው ወደ የወረዳ ማዕከላቸው እየገቡ ይገኛሉ ወጣቶች በከፍተኛ ወኔ እየተነቃነቁ ነው በክልሉ በሁሉም ቀበሌዎች ከፍተኛ ቁጥር ያላቸው ወጣቶች ለኢትዮጵያ ለዓላዊነት መከበር ለአማራ ክልል ህዝብ የህሉና ትግል ራሳቸውን ያዘጋጁ ይገኛል ኃላፊው እንዳሉት የአማራ ህዝብ ሁሉም ወደ ግንባር በመትመም አሸባሪ ቡድኑ መግቢያና መውጫ በማሳጣት ለህልውናው አስፈላጊውን መስዋዕትነት መክፈል ይኖርበታል ብለዋል የገጠመን የህልውና ደጋ በመሆኑ ሕዝቡ በጉልበቱ በገንዘቡ በእውቀቱና በሚችለው ሁሉ በአንድነት በመሰለፍ አሸባሪውን ጁንታ መደምሰስ ይገባል ያሉት አቶ አብርሃም ወጣቱ የአባቶችን የጀግንን ታሪክ እንደሚደግምም ተናግረዋል በያውደውጊያው ባላማ ጽናት ለህዝባቸውና ለሀገራቸው ክቡር መስዋዕትነት እየከፈሉና በጀግንነት እየተዋደቁ ለሚገኙ የሀገር መከላከያ ሰራዊት የአማራ ልዩ ኃይል አባላት የአማራ ሚሊሻ አባላት ከሁሉም ክልል መጥተው በጀግንነት እየተዋደቁ ላሉ የኢትዮጵያ የቁርጥ ቀን ልጆች የአማራ ክልል ህዝብ አሸባሪው ትህነግ በገባበት ሁሉ ረፍት እንዳያገኝ እረፍት እንዲያጣ ሰላም እንዳያገኝ በአባቶቻችን ታሪክ በአባቶቻችን ፍኖት እየሄድን የአባቶቻችንን ታሪክ መድገም ይኖርብናል በመጨረሻም አሸናፊዎች እኛ እንደምንሆን ምንም ጥርጥር የለውም አሸባሪ ቡኑ እድል ካገኘ ኢትዮጵያን ከማፍረስ ወደ ኋላ አይልም ያሉት አቶ አብርሃም የህሉና ትግሉ ምክንያታዊና ፍትሐዊ በመሆኑ በአሸናፊነት እንደሚጠናቀቅ ተናግረዋል የአማራ ክልልን ጨምሮ በመላው ሀገሪቱ የሚገኙ የጸጥታ አካላትና ዜጎች ሀገርን የማዳን ዘመቻውን በመቀላቀል ከሀገር መከላከያ ሰራዊት ጎን መሰለፋቸው ይታወቃል